ሃይ ሰላም እንዴት ናችሁ የቻናሌ ቤተሰቦች? ዛሬ በዚህ ቪዲዮ ደግሞ asking for advice or suggestion እናያለን። ምክር ከፈለግን ወይም ከሰዎች አስተያየት ከፈለግን እንዴት እንጠይቃለን የሚለውን አጠር አድርገን ዛሬ በዚህ ቪዲዮ እናያለን። asking for advice or suggestion ምክር ወይም አስተያየት መጠየቅ። ከዚህ የሚቀጥል ሌላ ፓርት 2 ቪዲዮ አለ። ምክር ሰው ከጠየቀን ለዛ ሰውዬ እንዴት ምክር እንሰጣለን የሚለውን የሚቀጥለው በፓርት 2 ቪዲዮ እናያለን። ቀጥታ ወደ ዛሬው ትምህርታችን እንገባለን። what shall I do ምን ባደርግ ይሻለኛል? ለዚህ ብላችሁ ምክር መጠየቅ ትችላላችሁ። what shall I do ምን ባደርግ ይሻለኛል? ምን ባደርግ ይሻለኛል? what shall we do what shall we do ምን ብናደርግ ይሻላል? ምን ብናደርግ ይሻላል? what shall we do ምን ብናደርግ ይሻላል? ምን ብናደርግ ይሻላል? what shall you advise me to do what shall you advise me to do ምን እንዳደርግ ትመክረኛለህ? ምን እንዳደርግ ትመክረኛለህ? what shall you advise me to do ምን እንዳደርግ ትመክረኛለህ? ምን እንዳደርግ ትመክረኛለህ? what do you recommend me what do you recommend me ምን ትመክረኛለህ? ምን ትመክረኛለህ? what do you recommend me ምን ትመክረኛለህ? what do you suggest me what do you suggest me ምን አስተያየት ትሰጠኛለህ? ምን አስተያየት ትሰጠኛለህ? አስተያየት ከፈለጋችሁ እንደዚህ ማለት ትችላላችሁ። what do you suggest me ምን አስተያየት ትሰጠኛለህ? ፓርት 2 giving advice በሌላ ቪዲዮ ይቀጥላል። እሱም በሚቀጥለው ቪዲዮ እናያለን። ላይክ ሼር ማድረጋችሁ እንዳትረሱ። ፓርት 2 ተከታተሉ። በጣም አመሰግናለሁ። በፓርት 2 ቪዲዮ እንገናኛለን።